ራሴን ላጠፋለሁ። ታዲያ ንጻ እንዴ መረጥኩ? ያረጅሙ ንጻሻል። ባለቤቱ ሞቷል። እዚህ ሰዎች ይቆጣሉ። እኔ እሷ ማለት ነው? አረ በቃ በቃ በእናትህ እኔ እንዴ ከፈለክ ልደውልላትና ትምጣና ተነጋገሩ። ለው ሰኒ ሰናይት በላት እቀናለሁ። ፍቅረኛሽ የነበረው እዚህ ፎቃናት ላይ አግኝቼው ልሞት ነው ምናምን እያለ ነው። አሁን አለው ነው ወይ የምትለው? አሁን በላት አያ አይደለ? አዎ ነው የሚለው። አዎ ነው የሚለው። አልወሰነም። ልማዱ ነው። ሁሉንም ጣራ ያውቀዋል። እሱ እንኳን እንዲሰሪ ነው ልጀምረው። አዎ ልግባው ልገባው ነው። አሎ ወደየት ወደየት? ዶክተር አብይ ብሏል አትውጡ ከቤት። አለው ደብሮኝ፣ ይኸው ደብሮኝ፣ አለው ቤቱ ዝግ ያለው። አለው ደብሮኝ፣ ይኸው ደብሮኝ፣ አለው ማለት አለው ደብሮኝ፣ ይኸው ደብሮኝ፣ አለው ቤቱ ዝግ ያለው። አለው ደብሮኝ፣ ይኸው ደብሮኝ፣ አለው ማለት አዳሜ መጣልሽ ኮሮና፣ ውሃ ብቻ አይበቃ ብሸው በሳሙና ሳኒታይዘር ጭመቅ፣ አሁን ሙድዞ በኋላ ከመጨነቅ አነፌክስ ነውና በቃ ወገኔ ተጠንቀቅ። ወገኔ ወጌ ወገኔ። ሰላም ሰላም፣ ገብተናል፣ ትዊተር ከፍተናል፣ በር ዘግተናል፣ ኳረንቲን ጠቅሞናል። አይቁጥኒ ማሽ ትንፋሽ አዚሽ ላሽ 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 ጣቁጠስ ሙሽሪት ሙሽራው እሰይ እንኳን ደስ ያላችሁ እሰይ። ምን እያረክ ነው? እየቀለስኩ ነው አባት። ኧረ በለው አምባው ጃልዬ ያሆ ዩቲዩብ ላይ የሚወደደውማ ማኝ እዚህ ብቻ ነው፣ ሌላ ሊሆን አይችልም። ሚኮ ትሉኛላችሁ። ይሄን ሄር ማይ አረ ከኔ በላይማ ፌመስ የለም። እኔና ቴዶ ነን ያለ ነው። አከተም ቴዶ አለ፣ ማኝ እዚህ አለ። እንዲያውም በፍመሳ ከቴዶም ሳልበልጥ አልቀርም። አረ እበልጣታለሁ ቴዶ። አይከፈለውም የኔ ደሞዝ። እኮ ደሞዙ ስንት እንደሆነ ታውቃለህ? 350 ዶላር ከጀለሶቼ ምናምን ገጫቸውኝ ሳቢ እሱን ደሞዝ ተቀብያለሁ። ያብይን የወር ደሞዙ ተው ስሙኝ። ኧረ ተው ወንድሞቹ ጓደኞቹ ሳ አይጨፍሩም ወይ ስሙን ሳነሳ